ይሄንን ውሃ ወሰድኩና የህቴ ልጅ የ9 ወይ 10 አመት ልጅ ነው አስም ተብሎ በእንት ነው የሚተነፈሰው በዚህ በመሳሪያና ያን ውሃ ወሰድኩና እንካ ጠጣው ግዴለህም አልኩት ለሊት ማስተኛው ሳል ከዛን ቀን ጀምሮ ጸጣለ መጨረሻ ላይ ነበር የተቀመጥኩትና 3 ጊዜ ጠጣው 2 አመት ግን እየተሰቃየሁ ነበር ያው ሴቶች ትረዱኛላችሁና 3 ጠጣው አቤት ገባው ለሊት ጋር ግን በቃ የተለየ ስሜት ተሰማ ከማጽኔ የሆነ ስጋ የሚመስል ነገር በህልሜ 2 ወጣና ብለን ብዬ ተነሳው አሁን ከዛ ጊዜ ጀምሮ አሁን ሳምንቴ ነው እንደዚህ አይነት ልብስ እንኳን ለብሼ ወጥቼ 1 ደቂቃ እንኳን አልቆይም በጣም ነበር የሚያቃጥል እግዚአብሔር ይመስገን አሁን ደህና ነኝ ጫና ከፍታ ነው የተነገበ ያለብኝ ብላ ከተኙበት ወንድሞቹ ተነስቶ መጡ ምን እንደምታረገ ስሩ አራ ምን እንደሆነ እያንቀጣቀጠኝ ነው አለ ዛሬማ ይሄ ቲቸርች ሜዳለብኝ ብላ ነው ተነስታ ተንቀርቅለ የመጣችዋ አጋጣሚ ዝም ብዬ ቴሌቪዥን ፕሮግራም እየከፈትኩ ሲል የሆነ እዚህ ጋር በእንደዚህ የተቀመጠበት ውሃ ያዙ አላችሁ። ከዛ አንተ እንደዚህ ስትል እኔም ቤት ውስጥ ትንሿ ልጅ የመጨረሻ ልጄን ይዤ እንደዚህ ሰው ኋላ ቁጭ ብዬ ከዛ እጃችሁን እንደዚህ ያዙ ስትለኝ እጄን እንደዚህ ሲል ልጅቷ ልጅ ነው ያዥ አልኳ ስላት እሷ እንደ እያበሽ ነው ወይ ስትለኝ አራን አላበጥኩም ውስጥ የሆነ ነገር ልክ አይደለሁም አልኩና ተነስቼ ደግሞ ውሃው እንደዚህ እጃችሁን ያዙና በቤታችሁ ያለ ነገር እንትን ይበተናል ስትለኝ እንደዚህ ያዝኩና እጄን እንደዚያ አድርጌ ጨፈኝ እንትን አልኩ። ከዛ ቤት ውስጥ በጣም አበድኩት። ዘለልኩት ምን አልኩት ወንድሜ ከተኛበት ተነስቶ መጥቶ እንደምን ያብደሻል ወይ ስለኝ አሁን አላበርኩም ምን እንደሆነ ይሆንኩን አልኩ። እግዚአብሔር መንፈስ በውሆች ላይ ሰፎ ነበር። ዘፍጥረት ምዕራፍ 1 ቁጥር 2 በተገለጠው ህይወት ቤተክርስቲያን በውሃ ላይ የሚጸለይበት ልዩ ቀን የፊታችን አርብ የካቲት 23 ለሶስተኛ ሳምንት የእግዚአብሔር ሰው ነቢይ ሮቤል ኃይሉ ከጌታ በተቀበሉት ምሪት መሰረት በልዩ ልዩ አጋንንታዊ እስራት ጭቆናና እርግማን ውስጥ ላሉ እንዲሁም ከህክምና አቅም በላይ ላሉ ህሙማን ነገሮቻቸው በአጋንንት ለተማረኩባቸው ሁሉ እጅ በመጫን በውሃ ላይ ይጸልያሉ። ታላቅ ነጻ መውጣት፣ ፈውስ፣ አርነት፣ ድንቅና ተአምራት ይሆናል። ያስታውሱ፣ የፊታችን አርብ የካቲት 23 በተገለጠው ህይወት ቤተ ክርስቲያን አይቀርም። አድራሻችን ላፍቶ ታክሲ ማዞሪያ አቢሲኒያ ባንክ አጠገብ ባለው ቅያስ 100 ሜትር ወረድ ብለው ያገኙናል። ማሳሰቢያ፣ በዚህ አገልግሎት ቤተ ክርስቲያን ውሃ ለቅዱሳን ሁሉ ማዘጋጀቷን እንገልጻለን። የተገለጠው ህይወት ቤተ ክርስቲያን